ጤና ይስጥልኝ የተከበራችሁ የኮኸብ ሚዲያ ተከታታዮች የዕለቱን ዜናዎች ይዘን ቀርበናል። አርስተ ዜናዎቹን በቅድሚያም የትግራይ ሰራዊት ከሰሜን ወሎ የለቀቀው ከኤርትራው ህግደፍ የጣረሙት እንቅስቃሴ ጋር የተያያዘ መሆኑን አቶ ጌታቸው ረዳ ተናገሩ። በራያ ግንባር ኃይለኛ ውጊያ መቀጠሉን ተከትሎ የአማራ ታጣቂዎች በስፋት እየዘመቱ መሆኑን ተነገረም። ከሰባሺ በላይ ተጋሩ ስደተኞች በሚገኙበት የሱዳን መጠለያ ካምፕ በዝንጀሮ ፈንጣጣ ወይም ሞንኪ ፖክስ የተያዙ ሰዎች ቁጥር ወደ 120 ማሻቀቡን UNHCR አስተወቀም። የአሜሪካ መልእክተኛው ማይክ ሃመር የሰላም ጥረታቸውን ለማስቀጠል ወደ አፍሪካ ቀንድ ጉዞ ጀመሩ። የነዚህንና ሌሎች ዜናዎችን ዝርዝር እናሰማቸዋለን። አብራችሁን ቆዩ። የትግራይ ሰራዊት ሰሜን ወሎን የለቀቀበት ምክንያት ከኤርትራው ህግደፍ የጣረሙት እንቅስቃሴ ጋር የተያያዘ መሆኑን አቶ ጌታቸው ረዳ ተናገሩ። አቶ ጌታቸው ረዳ በትዊተር ገጻቸው ለጠቅላላ ዕውቀት በማለት ባጋሩት መረጃ ላይ የትግራይ ሰራዊት ሰሜን ወሎ የመልቀቅ ውሳኔ ያመጣው ከአብይ አህመድ እንዲሁም ከታዛዥና ምስሊኖቹ ጋር የመዋጋትም አቅም ጋር የተያያዘ ሳይሆን ከኢሳያስ አፈወርቂና ጀነራል ፍሊጶስ የጣረሙት እንቅስቃሴ ጋር የተያያዘ መሆኑን አቶ ጌታቸው ረዳ ተናግረዋል። ይህንን ሀቅ አብይ አህመድ፣ አበባውና ናስር እንዲሁም ተስፋይና ጌታቸው ጉዲና እነፍሊጶስም ያውቁታል ያሉ ሲሆን ከማንም በላይ ግን በላጎ ቃሊም ወርቄ ተኩለሽ ጎብዬ ቆቦ ያለው ነዋሪ በደንብ ያቀዋል በማለት በትዊተር ገጻቸው ላይ አስተውቋል። የሰሜን ወሎ ህዝብ ጥምር ኃይል ወዘተ የሚባሉ ፎጋሪዎች ነጻ ወጣነህ ካሉት ከመሳቅ ውጪ ሌላ አማራጭ የሌለ መሆኑን የገለጹት አቶ ጌታቸው ረዳ የትግራይ ሰራዊት ከሰሜን ወሎ ለቆ የወጣው ለተሻለ ስራ እንጂ ለሌላ አይደለምና በቅርቡ እንገናኛለን በማለት ሰራዊቱ ከሰሜን ወሎ የለቀቀው ከኢሳያስ አፈወርቂ ጋር የሚደረገውን የጣረሙት እንቅስቃሴ ለመግታት እንጂ ከአብይ አህመድ የመዋጋትም አቅም ጋር የተያዘ እንዳልሆነም ገልጿል። በተያዘ ዜና የትግራይ ሰራዊት ከሰሜን ወሎ ግዛቶች በራሱ ፈቃድ ለቆ እንደወጣ የአካባቢው ነዋሪዎች አረጋገጡ። የትግራይ ሰራዊት የአማራ ክልል ሰሜን ወሎ አካባቢዎችን በጦርነት ተሸንፎ ሳይሆን በራሱ ፈቃድ ለቆ እንደወጣ የአይን ምስክሮች አረጋግጧል። እውነታውና መሬት ላይ ያለው ሀቅ ሌላ ሆኖ ሳለ የብልጽግና ተከፋይ አክቲቪስቶች የትግራይ ሰራዊት ከሰሜን ወሎ ለቆ የወጣው ወታደራዊ ሽንፈት ስለገጠመው ነው እያሉ ፕሮፓጋንዳቸውን ቢነዙም እንኳን ከስፍራው ያሉ የአይን እማኞች ግን ጎብዬን፣ ሮቢትን፣ ተኩለሽን፣ ዞብልንና ቆቦ ላይ ምንም አይነት ጦርነት አልተካሄደም በማለት በገዛ ፈቃዱ ለቆ እንደወጣ ምስክርነታቸውን ሰጥቷል። አንድ የጎብዬ ነዋሪ ኔትወርክ ወዳለበት ስፍራ ወጥቶ ስልክ በመደወል ምስክርነቱን የሰጠ ሲሆን በዚህም መሰረት የትግራይ ሰራዊት በራሱ ፈቃድ የሰሜን ወሎ አካባቢን ለቋል። ግለሰቡ ስለ ትግራይ ሰራዊት ምስክርነት በስልክ ሲሰጥ ወላሂ ያለ የማለ ልጆቻቸው እንደሆነ ከገለጸ በኋላ ካፋቸው ፍቅርና ሰላም እንጂ ክፉ ነገር እንደማይወጣና አሰራራቸውና አካሄዳቸው ሁሉ የአላህን መንገድ የተከተለ ነው፣ ወገኖቻችን ናቸው ሲልም ገልጿል። የሰው ንብረት የማይሹ ያላቸውን ሊያካፍሉ የሚቀድማቸው የሌለና የሰውም ሰው ናቸው በማለት የትግራይ ሰራዊትን የገለጸ ሲሆን በመጨረሻም መክረውና አስተምረውን ስፍራችንን ሲለቁ ተሰናብተውን መርቀን ነው የሸኘናቸው ሲሉ የትግራይ ሰራዊት ስነ ምግባርንና ህዝባዊነትን በተመለከተ ምስክርነቱ ሰጥቷል። ግለሰቡ ባስተላለፈው መልእክት እንደውም የአብይ አህመድ መንግስት አደራ የምለው እንዳምነው እንዳይዋሹን ነው በማለት የገለጸ ሲሆን ራሳቸው ተሰናብተው ለቀው ወጥቷል እንጂ አባረን አስወጠናቸው የሚለው በሬ ወለደ ወሬ እንደሆነም ገልጿል። መንግስት እንደዚህ የሚል ከሆነ እዚህ አገሬው ይታዘበዋል በማለት በ17 ዓመቱ የትጥቅ ትግል ስለነበረውና የአሁኑ የትግራይ ሰራዊት ስነ ምግባርና ህዝባዊነትም እጅግ የሚደነቅ ነው ብሏል። የአንድ ሰራዊት ስነ ምግባር ከተሰለፈበት ዓላማ ፍትሐዊነት የሚመነጭ ሲሆን የትግራይ ሰራዊት ለትግራይ ህዝብ ህልውና ሲል በተለያዩ ባዳውያን ኃይሎች ቅንጅት በህዝቡ ላይ የተሰነዘረውን የዘር ማጥፋት ጦርነት በመመከት ላይ የሚገኝ ፍትሐዊ ጦርነት የሚያካሄድ ህዝባዊ ሰራዊት መሆኑም አያሻማም። በራያ ግንባር ኃይለኛ ውጊያ መቀጠሉን ተከትሎ የአማራ ታጣቂዎች በስፋት ወደ ትግራይ ለመግባት እየዘመቱ መሆኑን ተነገረም። ባለፉት 4 ቀናት የትግራይ ሰራዊት ተቆጣጥሯቸው የነበሩት አማራ ክልል ሰሜን ወሎ አካባቢዎች በራሱ ፈቃድ የለቀቀ ሲሆን በትላንትናው ዕለት በአማራ ክልል አዋሳኝ በሚገኙ የትግራይ ቀበሌዎችና ከተማዎች ላይ የከባድ መሳሪያ ድብደባ የተደረገ ሲሆን አላማጣ ከተማን ጨምሮ ግራት ካሱ አካባቢን ደግሞ በድሮን በመደብደብ ንጹሃን ላይ ጉዳት እንዲደርስ ሆኗል።
በፉከራ የሚታወቁ ኃይሎች ግን ድንበራቸው ላይ ከመቀመጥ ይልቅ በትግራይ ሰራዊት ላይ አዲስ ጦርነት የከፈቱ ሲሆን የነነ ተከትሎ የትግራይ ሰራዊት ዋጃ ሰሌኖሃና ቦታ ማርያም ላይ ወደ ትግራይ ለመግባት ተንደርድሮ የመጣውን ጥምር ጦርን የለበለበው እንደሚገኝ ነው የተገለጸው። በተለይም ይህ ኃይል ኩቢ ድርባ ወደ ተባለና ወደ ሙሐለጫ ከባቢዎች የከባድ መሳሪያ ጥቃት እየፈጸመ ያለ ሲሆን የትግራይ ሰራዊት የተከፈተበትን ጥቃት በአግባቡ የመከተ ይገኛልም ተብሏል። በተለይም የምስራቅ አማራ ፋኖ በአሜዳ ሀገር በኩል ወደ ትግራይ ለመግባት ያደረገው ሙከራ ከፍተኛ ኪሳራ እንዲደርስበት ያደረገ ሲሆን ሰሜን ወሎ ውስጥ የነበረው የትግራይ ሰራዊት ወደ ሌላ ግንባር ከመዘዋወሩ በፊት የትግራይ ድንበሮችን ከግራ ከሐሱ ጀምሮ እስከ ዋጃ ድረስ የሚጠብቅ አስተማማኝ ኃይል ምሽጉን ይዞ ሲጠባበቅ እንደነበረ የገለጹት ምንጮቻችን በደቡብ ግንባር ምንም የሚያሰጋ ነገር እንደሌለ ገልጿል። ጠላቶች ግን አሁንም ወደ ትግራይ ለመግባት ከፍተኛ ጥረት እያደረጉ ነው። ከሰባሺ በላይ የትግራይ ተወላጅ ተፈናቃዮች በሚገኙበት በሱዳን መጠለያ ካምፕ በዝንጀሮ ፈንጣጣ ወይም ሞንኪ ፖክስ የተያዙ ሰዎች ቁጥር ወደ 120 ማሻቀቡን UNHCR አስታወቀ። በሱዳን ስደተኞች መጠለያ ውስጥ የዝንጀሮ ፈንጣጣ በሽታ ወደ 100 ከፍ ያለ ሲሆን የተባበሩት መንግስታት ድርጅት የስደተኞች ተቋም ባወጣው መግለጫ ላይ በካምፑ በዝንጀሮ ፈንጣጣ በሽታ የተጠረጠሩና መያዛቸው የተረጋገጡ ሰዎች ቁጥር እስከ መስከረም 18 ቀን እስከ 120 ድረስ መድረሱን የተባበሩት መንግስታት ድርጅት የስደተኞች ተቋም ያስታወቀ ሲሆን በሽታው የተገኘው በምስራቅ ሱዳን ገዳሪፍ ክልል አማሩክባና ቱናይባህ የስደተኞች መጠለያ ውስጥ ነው። ባለፈው ሳምንት መጀመሪያ ላይ የሱዳን ባለስልጣናት በአብዛኛው በትግራይ ጦርነት ሳቢያ ከቀያቸው የተፈናቀሉ ተጋሮን ጨምሮ ከ24000 የሚበልጡ ስደተኞችን በሚያስተናግደው ትናይባህ የስደተኞች መጠለያ ጣቢያ ውስጥ 3 ሰዎች በዝንጀሮ ፈንጣጣ በሽታ መያዛቸው ያረጋገጠ ሲሆን ስደተኞቹ በትግራይ ውስጥ ያለውን ጦርነት ሸሽተው የወጡ የትግራይ ተወላጆች መሆናቸው ማስታውቋል። ከ21000 በላይ ስደተኞች ባሉበት በአምራኩባ መጠለያ ውስጥ 2 የተጠረጠሩ ታማሚዎች የተገኙ ሲሆን ካለፈው ሳምንት ጀምሮ የሱዳን ባለስልጣናት በበሽታው መያዛቸው የተረጋገጠና የተጠረጠሩ ሰዎችን ለይቶ ማቆያ ክፍል በማስገባትና ከመጠለያው እንዳይወጡ ማድረጋቸው ዘ ኢስት አፍሪካን ዘግቧል። እንደተባበሩት መንግስታት ድርጅት የስደተኞች ተቋም ዘገባ ባለፈው ሳምንት ረቡዕ ድረስ በአጠቃላይ በበሽታው የተጠረጠሩና መያዛቸው የተረጋገጡ ሰዎች ቁጥር ግን 120 ደርሷል። የዝንጀሮ ፈንጣጣ ወይም ሞንኪ ፖክስ የዓለም ጤና ድርጅት እንደሚለው በዝንጀሮ ፈንጣጣ ቫይረስ አማካኝነት የሚከሰት በሽታ ሲሆን ከእንስሳት ወደ ሰው ከሰው ወደ ሌላ ሰውና ከአካባቢው ወደ ሰው የሚተላለፍ ኢንፌክሽን በሽታ ነው። ትኩሳት፣ ራስ ምታት፣ የጡንቻ ህመም፣ የጀርባ ህመም፣ የጉልበት ማነስና የሊምፍጥ እብጠትን ተከትሎ ከ2 እስከ 3 ሳምንታት ሊቆይ የሚችል ሽፍታ ከቫይረሱ የተለመዱ ምልክቶች ሲሆኑ ሐምሌ 16 2014 ዓ.ም የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም የወቅቱ የዝንጀሮ ፈንጣጣ ወረርሽኝ የህብረተሰብ ጤና ድንገተኛ ዓለም አቀፍ ስጋት መሆኑን በማወጅ የዓለም ጤና ድርጅት ድንገተኛ ኮሚቴ አቋቁሟል። የአሜሪካ መልእክተኛው ማይክ ሃመር የሰላም ጥረታቸውን ለማስቀጠል ወደ አፍሪካ ቀንድ ጉዞ መጀመራቸውን ተነገረም። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ማይክ ሃመር በትግራይ ጦርነት አብቅቶ ድርድር እንዲጀመር ድጋፍ ለማድረግ ወደ ተለያዩ የአፍሪካ ሀገራት የሚያደርጉት ጉዞ የተጀመረ ሲሆን ማይክ ሃመር ከሰኞ መስከረም 23 እስከ ጥቅምት 8 2015 ድረስ ከሁለት ሳምንት በላይ በሚቆየው ተልእኳቸው ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ እንደሚጓዙ የአሜሪካ የውጭ ጉዳይ መስሪያ ቤት አስታውቋል። ባለፈው ዓመት ሰኔ ወር ላይ የልዩ መልእክተኝነት ሚና የተረከቡት አምባሳደር ማይክ ሃመር እስካሁን ድረስ ከ3 ጊዜ በላይ ወደ ቀጠናው በመምጣት ሰላም እንዲወርድ ጥረት እንዳደረጉም ይነገራል። በአብይ አህመድ መንግስትና በትግራይ መንግስት መካከል ተደርሶ ለአምስት ወራት ያህል የቆየው የተኩስ አቁም ተሰናክሎ ጦርነት ከተጀመረ በኋላ በነሐሴ ወር መጨረሻ ልዩ መልእክተኛው ወደ አዲስ አበባ መጥተው ከ10 ቀናት በላይ መቆየታቸው የሚታወስ ሲሆን የውጭ ጉዳይ መስሪያ ቤቱ አምባሳደር ሃመር ወደ አካባቢው የተመለሱት በትግራይ ጦርነት በአስቸኳይ ቆሞ በአፍሪካ ህብረት የሚመራ ንግግር እንዲጀመር ለማገዝ አሜሪካ እያደረገች ያለችውን ዲፕሎማሲያዊ ጥረት አካል መሆኑን ገልጿል። የአፍሪካ ህብረት ጦርነቱን በድርድር ለመቋጨት
መቋጨት እንዲቻል የቀድሞውን የናይጄሪያ ፕሬዝዳንት ኦሊሴጎን ኦባሳንጆን በመሰየም ረዘም ላለ ጊዜ ጥረት ቢያደርግም ውጤት ሳያሳይ ዘልቋል። በተለይም የትግራይ መንግስት በህብረቱና በኦባሳንጆ ላይ ጥያቄያቸውን በማንሳት አሽማጋይነታቸውን ሳይቀበሉት የቆዩ ቢሆንም ባለፈው አዲስ አመት ግን በአፍሪካ ህብረት የሚመራ ምንም አይነት ንግግር ለማድረግ የትግራይ መንግስት ዝግጁ መሆኑን አስታውቋል። የኢትዮጵያ መንግስት ግን የሰላም ጥሪን በመርገጥ አዲስ ጦርነት ከፍቶ በትግራይ ህዝብ ላይ ንጹሃንን ኢላማ ያደረገ የአየር ጥቃት እንዲሁም ጦርነት ያካሄደ ይገኛል። የአሜሪካው ማይክ ሃመርም ቢሆኑ ወደ ትግራይና ኢትዮጵያ ከመመላለስ ውጪ እዚህ ግባ የሚባል ዲፕሎማሲያዊ ድል አለማስገኘታቸው ምናልባትም ይህ ጦርነት በእና አሜሪካና የአፍሪካ ህብረት አነጋገርነት ሊፈታ እንደማይችል በርካቶች ስጋታቸውን ከወዲሁ አስቀምጧል። የተከበራችሁ ተከታታዮቻችን ለአሁን ያልናቸው ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።